እሺ ስንት ሰው ዝግጁ ነው? መዝሙር 33 መዝሙር 33 መዝሙር 33 ቁጥር 8 መዝሙር 33 ቁጥር 8 ቁጥር 4 መዝሙር 33 ቁጥር 4 የእግዚአብሔር ቃል ቅን ነውና ስራውም በእምነት ነውና እግዚአብሔር በልቤ አክብዶታል። የእግዚአብሔር ቃል በሉት እስቲ ከኔ ጋር ቅን ነውና ስራውም በምን በእምነት አጠገባቸው ያለውን ሰው ጨብጡት። ጌታ እንደዚህ ይላል በሉት የምትፈልገው የተነገረህ እንዲፈጸም ድገሙና በሉት አይሰማም። ጭንቅ መንገድ ብታልፍም አስፈሪ መንገድ ብታልፍም እግዚአብሔር እንዲህ ይላል ጸንተህ በመጠበቅ ድገሙና በሉስቲ አይሰማም። ድገሙና በሉ እንድትጠብቀው በእምነት እንድትጠብቀው ይናገራል። የእግዚአብሔር ቃል ቅን ነው። መስራት የሚችለው በእምነት ነው። በደንብ ስማ በሉት እግዚአብሔር ላንተ በጣም ብዙ መልእክት ተናግሯል። እግዚአብሔር ላንተ በጣም ብዙ መልእክት አውርቷል። ብዙ መልእክት ተቀብለሃል። እስካሁን አልተከናወነም። እንዲህ አይነት ጥያቄ አለ ለምን መሰለ? የእግዚአብሔር ቃል ቅን ነውና ስራው ሁሉ በእምነት ነውና። ቀኝ እጅ ወደ ላይ ይነሳ። እግዚአብሔር ሆይ በሉ እምነት ያጣሁባቸው መንገዶች እግዚአብሔር ሆይ እምነት ያጣሁባቸው ጎዳናዎች በልጅ በኢየሱስ ስም ከኔ ላይ ይነሳ። በልጅ በኢየሱስ ስም ከኔ ላይ ይነሳ። አቤቱ አምላኬ ሆይ ቃልህ ቅን ነውና ስራው መከናወን የሚችለው በእምነት ነውና። ዋው ዋው ዋው! አያችሁ በምሳሌ 30 ቁጥር 5 ላይ እንዲህ ይላል የእግዚአብሔር ቃል ሁሉን ትፈትናለች። እርሱ ለሚታመኑት ጋሻ ነው። እንዳይዘልፍህ ሐሰተኛም እንዳትሆን በቃሉ ላይ አንዳች አትጨምር። ላብራራው ከቁጥር 1 ጀምሮ እናንብበው። ይሄን ለማብራራት ከቁጥር 1 ጀምሮ የማሳገር ሰው የያቄ ልጅ የአጉር ቃል ሰውየው ለኢትኤልና ለኡካል እንደዚህ ይናገራል። እኔ በእውነት ከሰው ሁሉ ይልቅ ደንቆሮ ነኝ። የሰው ማስተዋል የለብኝማ። ጥበብን አልተማርኩም ቅዱሱንም አላወቅኩም ይላል። ወደ ሰማይስ የወጣ የወረደስ ማን ነው? ነፋስን በእጁ የጨበጠ ማን ነው? ውሃንስ በልብሱ የቋጠረ ማን ነው? የምድርን ዳርቻ ሁሉ ያጸና ማን ነው? ይታወቅ እንደሆነ ስሙ ማን ነው? የልጁ ስም ማን ነው? የእግዚአብሔር ቃል ሁሉን ትፈትናለች። የበረም ስሙ የእግዚአብሔር ቃል ሁሉን ትፈትናለች። እርሱ ለሚታመኑበት ጋሻ ነው። እንዳይዘልፍህ ሐሰተኛም እንዳትሆን በቃሉ ላይ አንዳች አትጨምር። ዋው! ማላውቅ ነኝ አለ ጸሐፊው ሰለሞን ሲናገር እንደዚህ ይላል ማልችል ነኝ። እንዲያውም በትክክል ደንቆሮ ነኝ አለ። እኔ አይደለሁም ብሎ መጽሐፍ ቅዱስ ምን ነክቶሃል ሲባል በግምት ይሁን በሐሳብ ይሁን ከእውነተኛ ነገር ውጪ ያልገባኝን ነገር ብዙ ነገር ተናገርኩ።
ብዙ ነገር አወራው ምን አወራህ ያላችሁት እንደሆነ በጭንቅ ሰዓት በጭንቅ ጊዜ ባስጨናቂ ሁኔታ እሞታለሁ እጠፋለሁ አብቅቶልኛል ብዬ ስናገር እሱ ግን ይበልጥ አሰፋኝ ዋሸው ከስሜቴ ዋሸው ካየሁት ሲቹዌሽን ዋሸው ከደረሰብኝ ነገር ዋሸው ምን አርገ ዋሸህ ብትሉት ይህ ችግር ደርሶብኝ የችግሩን ሁኔታ አይቼ እሞታለሁ አልኩ ይህ ሁኔታ ተፈጥሮ የሁኔታውን ነጸብራቅ አይቻል ተርፍም አልኩ ወገኖቼ ስለምታዩትና ስለምትሰሙት ነገር ለራሳችሁ ምታስቡ ዛሬ መልእክት አለኝ የእግዚአብሔር ቃል ቅን ነው ቅን ነውና ስራው ሁሉ በእምነት ነውና ይሞታሉ የተባሉ በህይወት ኖሩ በህይወት እንኖራለን ያሉ ሞቱ አይኖሩም የተባሉ ተረፉ ያልቃሉ የተባሉ ተንሰራፉ ነገር ሁሉ እንደምትናገሩት ሳይሆን ከላይ እንደሚያስብላችሁ ዜና አለኝ የእግዚአብሔር ቃል ቅነውና ስራው ሁሉ በእምነት ነውና ከእምነት ውጪ መንከሳቀስ አይችልም የምታዩትን ነገር የምትፈሩ ሰዎች የምትሰሙትን ነገር የምትሰሙ ሰዎች እምነት በእናንተ ህይወት ውስጥ አይገለጥም እግዚአብሔር ዛሬ ይናገራችኋል ባካችሁ አሜን በሉኝ በማቴዎስ 14 ላይ ቀጥታ እንሄዳለን ወገኖቼ ይህን ክፍል የገባችሁለት በመናገረው ነገር ትደነቃላችሁ ስሙት ወዲያውም ህዝቡን ሲያሰናብት ሳለ ደቀ መዛሙርቱ በታንኳይቱ ገብቶ ወደ ማዶ እንዲቀድሙት ግዳላቸው ይላል ህዝቡንም አሰናብቶ ይጸልይ ዘንድ ብቻውን ወደ ተራራ ወጣ በመሸም ጊዜ ብቻውን በዚያ ነበር ታንኳይቱ አሁን በባህር መካከል ሳለች ነፋስ ከወደፊት ነበርና በማዕበል ትጨነቅ ነበር ከሌሊቱ በአራተኛው ክፍል ኢየሱስ በባህር ላይ እየሄደ ወደ እርሱ መጣ ደቀ መዛሙርቱም ወደ እነሱ መጣ ደቀ መዛሙርቱም በባህር ላይ ሲሄድ ባዩት ጊዜ ምትሃት ነው ብለው ታወቁ በፍርሃትም ጮሁ ወዲያውም ኢየሱስ ተናገራቸውና አይዟችሁ አትፍሩ እኔ ነኝ አለ ጴጥሮስም መልሶ ጌታ ሆይ አንተስ ከሆንክ በውሃው ላይ ወደ አንተ እንድመጣ አዘዘኝ አለው እርሱም ናለው ጥራው ናለው ኦልማይቲ ጋድ ቃል አወጣ የሚፈጥር ቃል አወጣ ሁሉን የሚችል አምላክ ግዑዙን ዓለም መቀየር የሚችል አምላክ ናለው ክፍሉ ሲናገር ደስ ይላል ጴጥሮስ ከታንኳይቱ ወርዶ ወደ ኢየሱስ ሊደርስ በውሃው ላይ ሄደ ነገር ግን የነፋሱን ኃይል አይቶ ፈራ ሊሰጥምን በጀመረ ጊዜ ጌታ ሆይ አድነኝ ብሎ ጮኸ ወዲያውም ኢየሱስ እጁን ዘርግቶ ያዘውና አንተ እምነት የጎደለህ ስለምን ተጠራጠርክ አለው ወደ ታንኳይቱም በወጡ ጊዜ ነፋስ ተወ በታንኳይቱም የነበረው በእውነት የእግዚአብሔር ልጅ ነው ብለው ሰገዱለት ወገኖቼ ምናልባት እግዚአብሔር ብሎላችሁ አምላኬ ኢየሱስ ተናግሮላችሁ መከናወን ያልቻሉ መፈጸም ያልቻሉ ብዙ ነገር ኖረው በክስና በሐዘን በንባ ውስጥ ላላችሁ መልእክት አለኝ የእግዚአብሔር ቃል ቅን ነውና ስራ ሁሉ በእምነት ነውና ናለው ጌታ ኢየሱስ ባህሩን መንገድ ማረግ የሚችል ባህሩን ድንጋይ ማረግ የሚችል ሰውሱን ሲያምነው መራመድ የሚችል ወገኖቼ ርምጃውን ጉዞውን አድርጎ መዳረሻው ላይ ግን ማዕበልና ወጀብ በግራና በቀኝ ጮሁ ምን ይሆን እምነት እንዳይኖራችሁ
ከበስተ ኋላ ከበስተ ፊት በግራና በቀኝ ለተነገራችሁ ነገር ተቃራኒ ሆኖ የሚያስፈራራችሁ ሁልጊዜ እምነትን የሚቃወም ነገር ምንድን ነው ብላችሁ ብትዩ ብትመለከቱ የደረሰባችሁ ነገር ችግሩ ግዝፈቱ ዝናው ነው። ሰዎች ጉንፋን ተይዛችኋል ቢባሉ በጉንፋን አያስቡ። የማያስቡበት ዋና መንገድ ቫይረስ ሳይሆን ቀርቶ ሳይሆን ከጉንፋኑ በስተጀርባ ዝና የለውም በዝንጅብል ሻይ የሚቆም ነው። ስለዚህ መራመድ ይችላሉ፣ ሲጠሩ መሮጥ ይችላሉ፣ ሲጠሩ ትንቢት ይፈጸምባቸዋል፣ ሲጠሩ ይከናወንላቸዋል። በሞትና በሕይወት መካከል ግን ባለቀ ነገር መካከል ግን ሰዎች እምነት እንዳይኖራቸው በግራና በቀኝ ጴጥሮስን ያሰመጡ ነፋሳቶቹ የበሽታው ዝና፣ የችግሩ ዝና፣ ያለመከናወኑ ዝና፣ የማጣቱ ዝና የሚነገርላችሁን የተስፋ ቃል የሚነገርላችሁን ትንቢት እምነት እንዳይኖራችሁ ያደርጋል። ዛሬ ጌታ እንደዚህ ያደርጋል። ዝነኛ የተባለው ችግራችሁን ከኢየሱስ እንደማይበልጥ ያሳያችኋል። ሰምባዲ አንድ ሰው ጮሆ አሜን ይበለኝ። አይሆንም ያላችሁትን ተጠርታችሁ ተነግሯችሁ ትንቢት ወጥቶላችሁ መሃል ላይ ደርሳችሁ ወይኔ ይሄ ነገር እንዴት ይሆናል ለምትሉት ተናግራችሁ አትሰምጡ። እግዚአብሔር ያሻግራችኋል። ዜና አለኝ። አንተ እምነት የጎደለህ አለው። ለካ ሰው እምነት እንዲኖረው ችግሮቹን መርሳት ሳይሆን ከችግሮቹ በላይ ኢየሱስን ማየት ነው የሚገባው። ለካ ሰው ወጀብ ሳይኖር መራመድ የሚችለው የወጀቡን፣ የማዕበሉን፣ የነውጡን፣ የማንኛውንም አሰራር ጸጥ ረጭ ማድረግ የሚችለውን ኢየሱስ ሲያዩ። አንድ ሰው ኢየሱስ ከፊቴ ውጣ በለ። አንተ ብቻ ታየኝ በሉ። አንተ ስትታየኝ ድገሙና በሉ። በግራና በቀኝ የሚጮኸውን መስማት አልችልም። በግራና በቀኝ የሚያስለቅሰኝን መስማት አልችልም። አንተ ስትጠራኝ አልፈጸም ያሉ ትንቢቶች፣ አንተ ተናግረኸኝ አልከናወን ያሉ ነገሮች ምስጢራቸው ገብቶኛል። ጌታ ሆይ አንተ አትዋሽም። ጌታ ሆይ አንተ ዝም አትልም። ጌታ ሆይ አንተ ዝም አትልም። ህዝቡ በታላቅ ድምፅ አለ ኢየሱስ ይበለኝ። አዎ ጭንቅ ነው። በጭንቅ ታውቃላችሁ፣ የአንገት ዲስክ ችግር ያለባቸው ሰዎች ወደ ግራ ወደ ቀኝ አይዞሩም። ከዞር ሁሉ ነው የሚዞረው። ቀጥ ነው። ዛሬ አንድ ነገር አየሁ። ጀምራችሁ ሁለት እርምጃ ጀምራችሁ የኤችአይቪ፣ የካንሰር፣ የጉበት፣ የነዚህ ሪዛልቶች ዙሪያችሁ ላይ የሚያስፈራራችሁ ያለመከናወን፣ የማጣት፣ የግራ መጋባት ነውጦች ያሉባችሁ እንዳትደርሱ አስፈራርተው አስጨንቀው በእምነት የሚፈጸመውን በእምነት የሚከናወነውን በእምነት የሚሆንልህን ያንን መልእክትሽን እንዳይፈጸም ሱናሜ የሚያስነሱ ወጀብ የሚያስነሱ ፍርሃት የሚያስነሱ እነሆ እግዚአብሔር አምላክ አስረግጦ ያሳልፋል። የኔ ነው የሚል ጮሆ አሜን ይበለኝ። የኔ ነው የሚል ጮሆ አሜን ይበለኝ። የኔ ነው የሚል አሜን ይበለኝ። አሜን ይበለኝ። እምነት የጎደለ አንተ እምነት የጎደለ ለካ ወጀቡን መርሳት የሚቻለው አድቪል ሲዋጣ አይደለም፣ ማደንዘዣ ሲሰጥ አይደለም። ወጀቡን መርሳት የሚቻለው ከጎልያድ በላይ ያለውን ኢየሱስ ሲታይ። የኔ ወንድም ስማኝ፣ በደንብ ስሚኝ። ሕያው እግዚአብሔር ምስክር፣ ዛሬ በዚች ሰዓት ቱ ኤክስትሪም በስፒድ ትሄዳለህ።
እግዚአብሔር አለኝ አምላኬ ኢየሱስ አለኝ ሚያሰናክሉ ይሄ ድሮ ልጅ ሆናችሁ ገመድ ስትዘሉ ታውቃላችሁ አሁን አለ የተጠላለፈ ገመድ እንዲህ ካላችሁ በኋላ እንደገና እንደዚህ ምትሉ እንዲህ አይነት ነገር ሰርቶ ልክ ልትዘል ስትል HIV ማለት እኮ ገዳይ ነው ካንሰር ማለት እኮ ወራ አስቀምጥም እንትን ማለት እኮ ይሄን አያረግም የተነገረልህ እንድትጠራጠር የሚያረግ ወገኖቼ ኢየሱስ አይዋሽም ኢየሱስ እንደተናገረው ከሆነ ጴጥሮስ መስመጥ አልነበረበትም እየተናገረ ያለው ኢየሱስ ተናግሯል ትክክል ነው ጴጥሮስ ግን ወጀብና ሁኔታን አይቶ ሰምጧል ዛሬ መልእክት አለኝ ላስፈራራችሁ የሚያስፈራራ ኢየሱስ ይወጣል እጅን አንሳ የእግዚአብሔር ቃል ቅን ነውና በልሲ ስራ ሁሉ በእምነት ነውና አውጃለሁ በራሴ ላይ የተነገረልኝን አስፈጽማለሁ ብዙ መልእክቶች አሉኝ ብዙ ትንቢቶች አሉኝ አጀንዳዬ የሞላው አለ የተነገረልኝ ነገር አለ ዛሬ ይፈጸማል በትክክል አያችሁ በጣም ይገርማል ዛሬ ስናገር ደስ ይለኛል በጣም ነው ደስ የሚለኝ በጣም ማንንም ሰው ይሄንን ነገር ሲጠይቃላየው ኢየሱስ ናብሎት ለምን ሰመጣ how come miracle እሚል በረከት ውስጥ እንዴት ትገባለ ኢየሱስ ተናግሮ ናብሎት ሰመጣ መፍጠር የሚችለው ጌታ ተናግሮት ሰመጣ ምን አይቶ ይላል እግዚአብሔር ይመስገን መጽሐፍ ቅዱስ ስላልደበቀው በዙሪያው ያለውን ወጀብ አላማው ተስፋ ቃልህ እንዳይፈጸም ነው አላማው ያንተን ደስታ እንዳይኮናውን ስንት ትንቢት አለ ስንት መልእክት አለ ዜና አለኝ ተገፍትረህም ቢሆን ትገባለ የኔ ነው በልናው ሰድስት ድገምና በል አንድ ወንድ በዚህ ሲመሰክር አትሌት ሆኖ ያሸነፈ እንደዚህ ያለ በጣም ነው የደነቀኝ የዛሬ አመት አካባቢ በጣም እሱን መልእክቴን ሳስብ በጣም ይደንቀኛል ሮጭ ያለ ውጤት እኮ ተበላሽቶ እናንተ አይታችሁታል ምን አልባ ለገሰም ይባል ሮጭ ያለ መጽሔት ላይ ወጣን ውጤትማ ያመጣ ሰው እኮ ነው ሮጭ ጨርሼ ዞርስን ለካ አንደኛ ነው የገባውታል አያለው ሰመጡ ብሎ አበቁ ብሎ ያስቋቸው ሲል በእምነት ላይ እምነት ይሞላሃል አጠገብ ያለውን ሰው ያስ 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 ጨረሱ ብሎ በሉስቲ አበቁ ብሎ በሉስቲ አከተሙ ብሎ በሉስቲ ተዘጋ ብሎ በሉስቲ ሲናገሩ ሲያሟርቱ አንተ ግን እንደ ሮሆቦት ከእምነት ወደ እምነት ከእምነት ወደ እምነት ከበረከት ወደ በረከት ከኃይል ወደ ኃይል ታልፋለ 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 ምክንያቱ ሲባል በዕብራውያን ምዕራፍ 11 ቁጥር 6 ላይ ያለ እምነት ከቁጥር 1 ጀምሮ እስቲ ፓስተር ደረጃ አንብብልኝ ከቁጥር 1 ጀምሮ አለ የእምነትም እምነት አለ ምን ይላል እሺ ሀ ዕብራውያን 11 እሺ እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው። እሺ ለሽማግሌዎች የተመሰከረላቸው በዚህ ነውና እሺ ዓለማችን በእግዚአብሔር ቃል
እንደ ተዘጋጀ ስለዚህም የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን። እሺ አቤል ከቃየል ይልቅ የሚበልጠውን መስዋዕት ለእግዚአብሔር በእምነት አቀረበ። እሺ በዚህም እግዚአብሔር ስለ ስጦታው ሲመስክር እርሱስ አድቅ እንደሆነ ተመስከረለት። እሺ ሞቶም ሳለ በእምነቱ እስካሁን ይነገርለታል። እሺ ሄኖክም ሞትን እንዳያይ በእምነት ተወሰደ። ዌት ሊትራሊ ሄኖክ ይሄ ስጋ ያለው ሄኖክ። እሺ ቀጥልልኝ። ሄኖክም ሞትን እንዳያይ በእምነት ተወሰደ። በማንኮራኩር ተወሰደ አይልም። ሊትራሊ ደግሞ አለው። ይሄም የማይቀበል ሰው ችግር ያለበት ነው። ሊትራሊ ማ ሄኖክ ሞቶ አይልም። ሞት ተከለከለ ማላይ ሄኖክ ለምን ሲባል በስጋ በኖረበት እድሜ እግዚአብሔርን አስደሰተ። ቀጥልልኝ። እግዚአብሔርም ስለወሰደው አልተገኘም። ማ ሄኖክ? እሺ ስለወሰደው አልተገኘም። አልተገኘም የሚለው ሪዛልት ለቀብር፣ አልተገኘም የሚለው ሪዛልት መቃብር፣ አልተገኘም የሚለው ሪዛልት ስጋው፣ አልተገኘም ማይ ኮንስ። እሺ ቀጥሎ ሳይወሰድ እግዚአብሔርን ደስ እንዳሰኘ። አሁን ይሄ ሰው ሊወሰድ የቻለው ከመወሰዱ በፊት ማንን? እግዚአብሔር። ምን አሰኝቷል? ደስ አሰኝቷል። እግዚአብሔር ቢሊየነር ብንሆን አይደሰትም አላልኩ። እግዚአብሔር ግን የሚደሰተው በምንድን ነው ሲባል ዕብራውያን ምዕራፍ 11 ቁጥር 6 በእምነት ያለን ነው። ያለ እምነት እግዚአብሔርን ደስ ማሰኘት ምን ማለት ነው? ና ስትባል ና በተባልክበት without compromise ለታ ፓፓካ መራመድ ወጀብ ያለ ሰይጣን ያለ ሁኔታ ወይት ምን ማለት ነው? በሌላ ቋንቋ ምንም ነገር ከሚናገረው አይበልጥም ማለት። ዜና አለኝ። ዋው አንድ ሰው ጮ ምንም ነገር በሉስቲ ከሚናገረኝ ኢየሱስ አይበልጥም። ዋው ዋው አጠገባችሁ ያለውን ሰው ጨብጡት። ሄኖክ አልተገኘም በሉት። ለቀብር አልተገኘም። ለአርኪኦሎጂስቶች አልተገኘም። ለምን መሰለ? በምድር በኖርበት ዘመን ለአባቱ ለአምላኩ ሙሉ እምነት አለው። የሰናፍጭ ያህል ጥርጥር የለውም። እግዚአብሔር ተደስቶበታል። አይሰማም። ድገሙት እስቲ። አረ ድገሙት። እሺ ሉቃስ 7 ላይ ሂድልኝ። ሉቃስ 7 ቆይ በትንትናቸው ነው ዛሬ የምናወጣው። አይ አልሰማችሁኝ። ሉቃስ 7 እሺ ሉቃስ 7 ከቁጥር 1 ጀምሮ ቃሉን ሁሉ በሕዝቡ ጆሮ በጨረሰ ጊዜ ወደ ቅፍርናሆም ገባ። አንድ የመቶ አለቃ ነበረ። የሚወደውን ባሪያው ታሞ ሊሞት ቀርቦ ነበረ። አንድ ሮማዊ መቶ አለቃ ነበር። በደንብ አስተውሉ። ሮማዊ ነው። እሺ ስለ ኢየሱስም በሰማ ጊዜ የሚወደው ልጅ ነበረው ወይ ባሪያ ነበረው ያታሞበት ነበር ለሞት የሚያደርስ። እሺ ስለ ኢየሱስም በሰማ ጊዜ የሚለው ከአይሁዶች፣ ስለ ኢየሱስ በሰማ ጊዜ የሚለው ከመምህራን፣ ስለ ኢየሱስ የሰማው ሰዎች ሲያጋፉት ዝናውን ነው የሰማው። ተከታይ አይደለም፣ የሚከተል አይደለም፣ ባለ ስራ ነው። እንበል ኢትዮጵያ አየር መንገድ አካባቢ ሆቴል ብትከፍቱ የኢትዮጵያ አየር መንገድ ሰራተኞች ዩኒፎርም አድርገው በዛ ጋር ሲያልፉ ስለ ምግብ ቤቱ ጥሩ ምግብ ቤት የምትሰሩ ከሆነ ወደዳችሁም ጠላችሁም ይሰማሉ። እንስማችሁ ብለው ሳይሆን እነሱ ያሉበት ስለገባችሁ
ግልጽ ለዚህ ነው ፖሊስ ጣቢያዎች ባሉበት ቦታ ያሉ ምግብ ቤቶች በፖሊስ ልብስ ለባሾች የተወረረ ነው። ፍርድ ቤቶች አካባቢ ያሉ ምግብ ቤቶች በጠበቃዎች በላተኛ የተከበበ ነው። በኮንስትራክሽን ቦታ ያሉ ምግብ ቤቶች ደግሞ በሙያተኞች እውነት ውሸት That's my point. መቶ አለቃው ይሄ ነው። መቶ አለቃው ሮማዊ ነው ባለስልጣን ነው። ቆሞ ግን ይስም ይመለከታል። ጥሩ አቅራቦት አለው። ወረድ ሲል ክፍሉ የሚናገረው ቸርነት አርጎላቸዋል። ያረገላቸው ደግሞ ለአይሁዶች ምኩራብ አሰርቶላቸዋል። በደንብ ስሙ። ምኩራቡ ተሰርቶ እስኪያልቅ ድረስ ረድቷቸዋል። ይሰማል ዝና። የህይወት እንጀራ ነኝ እያለ የሚሰብከውን የመሲሁን ዝና ይሰማል። ወገኖቼ በጣም ብዙ ሰዎች በብዙ አይነት አሰማም ይሰማሉ። በጣም ብዙ አይነቶች በብዙ አይነት አደማመጥ ያደምጣሉ። እሱ ግን የሚሰማትን ስራውን እየሰራ ይከታል ይከታል። ወደ እምነት ፋብሪካ ይከታል። እሺ ቀጥልልኝ። የአይሁድን ሽማግሌዎች ወደ እርሱ ላከና መጥቶ ባሪያውን እንዲያድንለት ለመነው። እነርሱም ወደ ኢየሱስ መጥተው ይህን ልታደርግለት ይገባዋል፣ ሕዝባችንን ይወዳልና ምኩራብንም ራሱ ሰርቷልና ብለው አጽንተው ለመኑት። ኢየሱስም ከእርሱ ጋር ከእነርሱ ጋር ሄደ። አሁንም ወደ ቤቱ በቀረበ ጊዜ ወይት ባህሉ አውዱ እሳቤው ፈውስ ሊያስተላልፍ ኢየሱስ ወደ እነሱ ቤት መሄድ ኢትስ አ ካልቸራል ባህላቸው ነው። አሃ ያሉት በጠቅላላ ችግር አለበት የተባለው ቦታ ኢየሱስን በአካል ይዘው ነው መሄድ የሚያምኑት። እናንተ እዚህ ናችሁ። ርቀት የማይወስነው እንደሆነ ትምህርቱን ስላልጨረሰ የሚረዱት ማንም የለም። ኃያል አምላክ እንደሆነ ገናና ጌታ እንደሆነ የዘላለም አምላክ እንደሆነ ትምህርቱን ስላልጨረሰ የሚገባቸው የለም። ትምህርት ሳያልቅ ስለ ትምህርቱ ልትረዱ አትችሉ። ሁሉም ችግር አለብን ባሉበት ቦታ ላይ ሄደው ነው ሄደው ቤቱ ሄደው አካባቢው ሄደው ችግሩ ያለበት ተሂዶ ተሂዶ የሚል እምነት ነው ያላቸው። ለፈውስ ፕሮሰስ መሲሁ መሄድ አለበት። መሄድ ያለበት ግን ሄዶ መፈወስ ያለበት ግን ስለማይችል ከዚህ ሆኖ መናገር ስለማይችል ሁሉን የፈጠረ አምላክ እሱ መሆኑ ስለማይችል ሳይሆን እምነት መገለጥ የሚችለው somebody respond በሚያረጋው ነገር ነው። ምላሽ በሚሰጠው ነው። የእግዚአብሔር ቃል ቅን ነውና ስራ ሁሉ በእምነት ነው። ጴጥሮስ የሰመጠው ኢየሱስ ስለዋሻ አይደለም። ማይዋሻ አምላክ ነው ያለን። ጴጥሮስ የሰመጠው ምላሹ ዕውቀቱ እንዴት እንደምትሰሙ ተጠበቁ ይላል መጽሐፍ ቅዱስ። ልክ ነው፣ ተጠበቁ። ይህ መቶ አለቃ በሰማው ቁጥር ከእግር ጫፍ ጀምሮ ሞልቷል፣ ጥቅጥቅ ብሏል። ሌሎቹ በአካል ገብቶ ይፈውሳል የሚል እምነት ላይ ስለሆነ ያሉት፣ የሱ ደግሞ ሌላ ነው። አራት ግባ እንዴት ከዛው ሆነ ቃል ብታወጣ you are almighty god እንዴ እስካሁን እዚህ ናችሁ? እሺ ቀጥል አንብብልኝ። አሁንም ወደ ቤቱ በቀረበ ጊዜ የመቶ አለቃው ወዳጆቹን ወደ እርሱ ላከ። ወደማ ወደ እርሱ ላከ። መቶ አለቃው አሁን በዚህ ሰዓት ያለው የት ነው? ህሙማኑ ያለው ቤት ውስጥ ነው። በሰማ ሰዓት አውቶማቲካሊ ቶሎ ውጡ ሂዱ ብሎ ላከ። ቆመ ረዛው አረዛው ቆም ማን ነው ይሄንን የሚያርደው? ምን ማለት ነው? አንተ አይደለህ ወይ የፈጠርከን?
ዊፔንቴ ጌታን ተቀበሉ። ዛሬ ዛሬ ጌታን መቀበል አለባችሁ። አንተ አይደለ ወይ የህይወታችን ጌታ? እናስ ቀጥልልኝ አለውም፣ ጌታ ሆይ በቤቴ ጣራ በታች ልትገባ ይገባኝምና አትድከም። ስለዚህም ወደ አንተ ልመጣ እንዲገባኝ ሰውነቴን አልቆጠርኩምና፣ ነገር ግን ቃል ብቻ ተናገር ብላቴና ይፈወሳል። ይወላችሁ ሪብላር ይሄ የሪ ማለት ትክክለኛ ስለ ጌታ ማንነት ያልተረዱ ሰዎች ደረስን በሚሉት የፊሎሶፊ ዕውቀታቸው የአምላክን ስብዕና ለማሳነስ የሚሰሩት ሥራ እጅግ ብዙ ነው። አምላክ በዘመናት መሃል ግን የማይሸነፍ ስለሆነ በስራቸው ያጠፋቸዋል። ይህ ሰው ድንኳኑ ወይም ቤቱ እንደሚገባ አልቆጠርኩትም ማለት አላዘጋጀውም አላሰናደውም ማለት እንዳልሆነ የምታውቁት ቀጥሎ ያለው ላይ ሲናገር ነው። ቀጥሎ የሚያወራው ስለ መቶ አለቃ ሹመት ነው። በስሬ መቶ ሰዎች አሉ ይላል። እስቲ በልልኝ። እኔም ደግሞ ከሌሎች በታች የምገዛ ሰው ነኝ። እሺ። ከእኔም በታች ወታደሮች አሉኝ። ይኸው እሺ። አንዱንም ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል። እሺ። ባሪያዬንም እንዲህ አድርግ ብለው ያደርጋል ያደርጋል። ኢየሱስም ይህንን ሰምቶ በእርሱ ተደነቀ። ለምን? ኤግዛክትሊ እያሳየ ያለው መቶ አለቃው ምንድን ነው ሲባል ስልጣንን ነው። ሁለት ነገር ተናግሯል። አንደኛው ጌታ ያለው ማ የመቶ አለቃው ሮማዊ ነው ግን ጌታ ያለው። ሁለተኛውስ እንደሚገባኝ አልቆጠርኩም ለሚለው አቻ ቃል ቤቴን ማሰናዳት እንዳልሆነ ለማስረዳት ስለ ስልጣኑ ነው ያወራው። ከስሬ መቶ ሰዎች አሉ፣ እንደፈለግኩ ባዛቸው ይታዘዛሉ። ለምን ካልክ ባለስልጣናቸው ስለሆንኩ፣ የመቶ አለቃ ገዢ ስለሆንኩ። እናስ ይህንን አነጻጸረና እኔ የመቶ አለቃ ሆኜ ይህን ማዘዝ ከቻልኩ ባሪያዬን ውጣ ግባ ማለት ምችል ከሆነ አንተ ጌታ ኢየሱስ ምን አለ? እስቲ ኢየሱስም ይህንን ሰምቶ በእርሱ ተደነቀ ተደነቀ። ዘወርም ብሎ ለተከተሉት ሕዝብ እላችኋለሁ በእስራኤልስ እንኳ እንዲህ ያለ ትልቅ እምነት አላገኘሁም አላቸው። ምን ማለት ይሆን? ምን ያህል ሪስፔክት ታረጉታላችሁ እናንተን ጌታ? ማን ነው ፈጣሪያችሁ? ማን ነው ጠባቂያችሁ? ወገኖቼ መልእክት አለኝ ዛሬ ለእናንተ። ያልተፈጸሙት ነገሮቻችሁ ዛሬ እምነት ተቀብላችሁ ይፈጸሙ። እጅን አንሳ ሁለት ደቂቃ። የትኛውም የተዘጋ በር አሁን አንተ ውስጥ በሚጨመረው እምነት ይከፈታል። ዛሬ ማታ ዜና ትሰማለህ። ዛሬ ለሊት ታምራት ይሆናል። ዛሬ ለሊት ዛሬ ለሊት ዛሬ ለሊት በሽታ ቢሆን ተነግሮልሽ ሁለት እርምጃ ተራምደሽ የሰመጥሽ ተነግሮልህ እንዲህ ተብሎ ወገኖቼ፣ እግዚአብሔር አይዋሽም። ማይዋሻ አምላክ አለን። በጣም ይገርመኛል፣ በጣም ይገርመኛል። ነገሩ ቀላል እንደሆነ ያላወቁት ሐዋርያቶች ነገሩ ቀላል እንደሆነ ያላወቁት ሐዋርያቶች በሉቃስ 17 ቁጥር 5 ምን ይላል? ሉቃስ 17 ቁጥር 5 ምን ይላል? ሐዋርያትም እምነት ይጨመራል ይጨመራል። ዛሬ ዜና አለኝ። ጀምራችሁ በማስደንገጥ መንገዳችሁን አታቆሙትም። ጆደ ላይ እነሳ ጆደ ላይ የጀመርኩትን ነገር በሉ እስቲ በማጣት ወጀብ በበሽታ ወጀብ ናተብዬ የጀመርኩትን ናተብዬ የጀመርኩትን በይ። በሰይጣናዊ ወጀብ በሟርተኞች ወጀብ በበሽተኞች ወጀብ በአስማተኞች ወጀብ በሰይጣን ወጀብ አላቆምም አላቆምም አላቆምም። እፈወሳለሁ ዛሬ በይ፣ እፈወሳለሁ ዛሬ። እኔ ታምራት ዕለት ነው በይ። በጆንያ ተሸክሜ ነው መልእክት የተነገረልኝን ለዘመናት የተባለልኝን ስጠራጠረው የነበረውን ሁሉ ተፈጽሞ ነው የምገባው።
ወገኖቼ መጽሐፍ ቅዱስ ለሚያምን ሁሉ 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 ይቻላል። ጆደ ላይ ነሳ በኢየሱስ ለእምነታችሁ ተቃዋሚ የሆኑ እናንተ አመናችሁ እንዳትገቡ ወቸብ የሚያስነሱ የተነገረላችሁ የተስፋ ቃል እንዳይፈጸም ርምጃ ስትጀምሩ ሰምታችሁ ማታውቁትን ነገር የሚያሰሙ ከፍትረው ለመጣል የሚታገሉ በኢኮኖሚ በበሽታ በተስፋ አስቆራጭ ንግግር በመዋርት ንግግር ሕያው እግዚአብሔር ምስክር ሰንበሳት እንደሚቀልጥ ዛሬ ይቀልጣሉ። አሜን። እጆደላይ እጆደላይ አልፋለሁ ብሎ አልፋለሁ ብሎ ከብዙ ችግር አልፋለሁ ብሎ ከብዙ ሁኔታ አልፋለሁ ብሎ ከበሽታ አልፋለሁ ብሎ ከወጀብ አልፋለሁ ብሎ ወገኖቼ እሺ መቀነት መቀነት ወይ ሻርፕ ነገር ያዘ ሁለት ሰው ይስጠኝ ሁለት ሻርፕ ጎሽ አው ስጦኝ ና አንድ አገልጋይ ነው ወንጌላዊ ሳሚና እሺ ሁለት አገልጋዮች ነው እሺ ነው ቶሎ አንደኛዎቹ ላይ ሰር አንደኛዎቹ ላይ ሰሩለት ሁለቱ ይበዚ ዚም ላይ ሰር ያው ላሳያችሁ ምሳሌ ነው ኦኬ ምን ማለት እንደሆነ መልክቴ ያዙት ያስ ይሄን ያስ በዛሽ በኩል አንተ ያስ ነው ደስ ይፋስተር ድርጅ ወጥሩት ያዘው ያው ይሄንን ያረጉት ጴጥሮስን ጌታ ኢየሱስ ናለው እሺ ተራመድ እናንተ ጎትቱት ጎትቱት ይሄን ይሆነ የነበረበት ባህር የነበረበት ነፋስ የነበረበት ወጀብ መያዝ ነው አላማው አቴንሽን ይጎትቱታል ለመሮጥ ታገል አልፍ አልፍ ኮንፊውዝድ ሆኗል እሱ አሁን ምን ይጠይቃል ጌታ ብሎኛል ነበር ጌታ ተናግሮኛል ነበር እስኪ ወደዛም ወደዚህም ዙር ወደዛ ጌታም ይጠይቀው ይሄ ነው ማን እይ አለ ወከኖች ፕሊዝ እዚ ተራመድ ያዘህ ለማየት ሞክር አያችሁ የምራረጋችሁት እንደነ ዜና አለኝ ፍቱት ለሶስታችሁም እግዚአብሔር እንዲያረጋል ጌታ ቸር አምላክ ጌታ ይባርካችሁ ጌታ ይባርካችሁ ቁጭዋል ስንት ሰው ተይዟል አሁን በእንደዚህ አይነት ሁኔታ ስንት ሰው ጌታ ብሎ ይነባ ሄ ቱናይት በኢየሱስ ስም እንቆርጣለን እየተናገርኩ እኮ ነው እንዲያውም ተስፈንጥረ ማን ነው ጮሃ ምን የሚል ማን ነው ጮሃ ምን የሚል አልያዝም በልስቲ ሐሳቤ አይያዝም በልስቲ ነገሬ አይያዝም በይስቲ ወደ ግራ አልልም ወደ ቀኝ አልልም መስቀሉና ያለው በድል ጎዳና ሄዳለሁ በድል ሁኔታ ሄዳለሁ የተነገረልኝ ይፈጸማል ሁለት ደቂቃ ሁለት ደቂቃ የምስጋና ሰዓት ሁለት ደቂቃ አይኒ ጨፈን ውሰድ በኢየሱስ በኢየሱስ ሁለት ደቂቃ ምስጋናህን ያቀርብ አያ ማያ ቶሎ
በኢየሱስ ስም ባህሩ ላይ አትቀርም፣ በሽታው ላይ አትቀርም፣ ሐዘኑ ላይ አትቀርም። ሁለት ደቂቃ በኢየሱስ ስም በኢየሱስ ስም እምነት ጨምርልኝ እያልሽ እምነት ጨምርልኝ እምነት ጨምርልኝ እምነት ማይካ ጩውናው ሰድ ውሰድ በኢየሱስ በኢየሱስ ክብር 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 አንተ It's a new level At this level light ትገባላችሁ ጮክበልና ስማ ጠላቴ እግዚአብሔር አልዋሸኝም በል እግዚአብሔር አልዋሸኝም በል አልዋሸኝም ያላይተኝ ቶሎ አልዋሸኝም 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 እግዚአብሔር እግዚአብሔር ትክክል ነው እግዚአብሔር ትክክል ነው እምነት ጨምርልኝ ኢየሱስ እምነት ጨምርልኝ ኢየሱስ አይቼ ማላቀው ክብር ላይ ለመግባት እምነት የእግዚአብሔር ቃል ቀነውና ስራ ሁሉ በእምነት ነውና without faith nothing አውጭ የተነከረልህ እጅግ ብዙ ነገር አለ በመንፈሱን ሬካሳታያ ሽራባያ ሳቲያ እገባለሁ አሁን ወደ ተነከረልኝ ወደ ተነከረልኝ ወደ ተባለልኝ ያንዳንዶች መብራት እየተለኮሰ ነው እየተለኮሰ ነው እየተለኮሰ ነው እየበራ ነው እየበራ ነው እየበራ ነው እየበራ ነው በኢየሱስ ደግመሽ ላትያሽ ደግመሽ ላትቀመጭ ደግመሽ ላትጠፊ እግዚአብሔር እምነት ጨመረልሽ አንድ ደቂቃ በልልታ ቶሎ ቶሎ ውሰጭ ዋው ጻድቅ በእምነት በሕይወት በማየት ምንመላለስ አይደለም በጌታ በኢየሱስ ስም የእናንተ ነገር አለቀ ሲባል ዛሬ ዛሬ በዚህ ሰዓት ጆቾ ደላይ እነሱ አቤቱ አምላኬ ሆይ እንደተናገርከው ስለምታረጋ መሰግናለሁ በኢየሱስ ስም ጆቾ እነሱ ጌታ ሆይ የእያንዳንዳቸው የተዘጋውን የናሱን በር ስለከፈትክ ስምህ ይባረክ የሰመጡበትን ታሪክ ስለቀየርክ ስምህ ይባረክ ልትሰሙት የተዘጋጀ ልትሰሙት የተቀናበረን መርዶ እግዚአብሔር አናቱ ላይ ስላቆማችሁ አመስግኑት የተቀናበረው ላይ የተዘጋጀው ላይ የተዘጋጀው ላይ እንኳን ደስ አላችሁ ዜና ሰማለው ዜና ምሰማው ሄ ነው ዛሬ ማታ አይታችሁ ደማታቁት ክብር ትገባላችሁ አጠገባችሁ ያለውን ሰው ጨብጡት ወጀቡ በሉት ለምክንያት ነው በደንብ ስማኝ ወጀቡ ዲስከሬጅ ሊያረግህ ነበር ሊሰብርህ ነበር ሊያስደፋህ ነበር ሊጥልህ ነበር
ዝቅ ሊያረግህ ነበር ሊያሰምጥህ ነበር ኢየሱስ ግን ዛሬ በዚህ ሰዓት እምነት ጨመረልህ ሃያ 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 ክብር ሁሉ ለርሱ ይሁንለት ጆራ ላይነሽ ጌታ ሆይ አመሰግናለሁ ጌታ ሆይ አመሰግናለሁ ጌታ ሆይ አመሰግናለሁ